ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች ጥበብ በፋና ከፋና ቴሌቪዥን ጋር የተዘጋጀ የሚቀርብላችሁ ዞትር በዚህ ሰዓት የሚቀርበው ዝግጅት ጀምሯል። ዛሬ እዚህ እንግዳ ያድርጌ ያመጣሁላችሁ በተለያዩ አጋጣሚዎች በቴሌቪዥን በመጽሔቶች በተለያዩ የመገናኛ ብዙሃን ታውቁታላችሁ። ከዛ በተለየ እናንተ ከምታውቁት በተለየ ማን ነው? ምን ያስባል? ኑሮ እንዴት ነው? ሌሎች በማህበራዊ ግንኙነቶች ላይ ያሉትን ስሜቶች፣ የሱን ፍላጎቶች፣ አሁን እየተገበራቸው ያሉትን ነገሮች እንድናወጋ እንግዳ አድርጌ አቅርቤው ነው። የጥንት የጧቱ ከብዙ ጓደኞቼ አንዱ የሆነውን የባንክ ባለሙያ እንዲሁም ደግሞ እሱ በኋላ በዝርዝር ይገልጸዋል አቶ ሙሼ ሰሙን ነው የጋበዝኩት። አሁን አቶ ሙሼ እንዳው ቤት እንዴት ኖት? ወደ ጓዳ ወደ ኩሽና እንዴት ኖት የሚለውን የተወሰኑ እጣ ያወጡና የተወሰኑ ከእጣዎች ውስጥ የደረሶትን እዛች ጋር ሙያዎትን እንድናይ የምናደርግበት ዝግጅት ይኖራል። እሱን አዘጋጅተን እንምጣና ከዛ ደግሞ ወደ ዋናው ጉዳያችን እንገባለን። አሁን ወደ ምግብ ዝግጅቱ እንሂድ። ማተኛ እንደሆነ ያስረዳል። ከዚህ ካነሳሱ ያስረዳል። ሙሼ ሰሙን በመጀመሪያ እጣ እንዲያወጣ እናደርጋለን። ምትስ ዶሮ ወጥ እንደማታደርግብኝ ተስፋ አደርጋለሁ። እስቲ እንግዲህ እናያለን። እጣ እስቲ ከፈተራ ሲከፈት ኦኬ። እንግዲህ ሰላጣ ሳላድ ነው። ሁሉ ነገር የተሟላ ነው። ተመልካቾቻችን እንግዲህ ደግሞ ኪችን ላይ ወይም ኩሽና ላይ እንዴት ናቸው የሚለውን ከሽንኩርት ልጀምር። አዎ፣ ለመክተፍ በሚመቸኝ መልክ አረጋ በዝናንተ ከ8 አመት ጀምሮ ሽንኩርት ከትፌ ኖርክ ሰው ነህ እንዴ? አመት መስላ። አዎ። እና ይሄ እንግዲህ አይደለ ሁለት አመት ለሰላጣ በሚመች መልክ ተለቅ ተለቅ አድርጌ ነው የምከትፈው። ካላለቀስኩ ጥሩ ምልክት እኮ ነው። ሽንኩርቱ ካላለቀሰኝ ጋይ መነጽሩ ምን ልጠቀም? ይሄንን መሸፈን መቻል አለበት። ኦኬ። እንግዲህ አንዳንዱን አነሳነስ ለማድረግ ነው። አንዳንድ ሰው ሽንኩርት ሲበዛ ይወዳል። እኔም ሽንኩርት አፍቃሪ ነኝ። አዎ፣ ጥሩ ሽንኩርት ያጣፍጣል። አንተ ወንድሞችን በሙሉ አንተ ነበርክ ስታበላይ ነበር? ነበር፣ ምንም ጥያቄ የለውም። ስረዳ በቁመቱ ሰንጥቄ በጣም ጥሩ አካሄድ ነው እየሄድክ ያለኸው። በእውነት ተመልካቾቻችን፣ እያንዳንዳችን ሁሉንም ነገር ለሚስቶቻችን ወይም ደግሞ ለቤት ለእህትና ለእናቶቻችን እየሰጠን እኛ ሶፋ ላይ ቁጭ ብለን የምንጠብቀውን ነገር እስኪ እናግዛቸው፣ እኛም ወደዚህ ሙያ ውስጥ እንግባ። አሁን እሱ በፊትም ጀምሮ ይሄ ልምዶ አለ። ሌሎቻችን ደግሞ ይሄንን ነገር ልንለምደው ይገባል። ሶፋ ላይ ቴሌቪዥን እያዩ መቀመጥ አያስፈልግም። ገባ ብሎ መስራትም ጥሩ ነው። እኔ አሁን ምን ላይ ጎበዝ መሰልኩ? ሻይ ማፍላት ላይ። ሻይ ማፍላት እና ቀለል ለሌላ የሚለው እንቁላል መጥበስ ነው። እሱን አልችልም። እንቁላልም እንግዲህ ባለቤትህን ብዙ ሰዓት እንዲነካኝ ማማከር አለብኝ። ብዙ ሰዓት እንዲነካኝ አልፈልግም። ሻዩም አምጥቼ እንዲህ ከላይ ጥሩ ላይ ስቶቭ ላይ ማስቀመጥ ነው፣ ቅርጫት ውስጥ። አሁን እነሱን እንታረግና አካሄደግም ጥሩ ነው። ሙሼና እንግዲህ በሌላው ምንፈተሽና ሙሼና ደሬና እንወሰደና የመጀመሪያ ፍደ ሙዴ ባር ነበር። ሙዴ ቀጥሎ እንግዲህ ወደ ሰላጣ ይልምጣ። ሰላጣው እንደምታዩት ፍሬሽ ነው፣ ሳይበዛ ትንሽ ለመቀምሻ ለመቅመስ ያህልና ደግሞ በቀምሻ። ስለዚህ እኔ አሁን ሰላጣ እንዲህ በቁመቱ ዚግዛግ መስሎ ሲቀርብ ነው የሚመቸኝ፣ እና ጮብ አድርግ ይሻለኛል። እና እንትንንም ታሳቢ ያደረገ ነው። ጨው መብዛቱ የለበትም። ጮብ አይበዛ በጣም ጥሩ ነው ይላሉ እንግዲህ ምግብ በምግብ ሙያ ላይ ያሉ ሰዎች። ግን አንዳንድ ሰው ደግሞ ምግብ የሚጣፍጠው ከጨው ጋር ነው። ሎሚ ያለኝ ትንሽ የበሰለ ሎሚ ነው መርጦ። ሎሚ ውሃለ የእውነት በጣም የሚገርም ነው። ጥበብ በፋና ከፋና ቴሌቪዥን ጋር እንግዶቼ ወደ
እኔ ራሴ ምራቄ መጣ ምንድነው ይሄ ማሙሽ የሚባለው ዘይት እንዳሁን የፀሐይ የሚሞቀው ጧጧት አዎ ማሙሽ አይደለም ይሄ በርግጥ አይቶ እንዴት እንደፈሰሰ አይ እንትና በጣም አሪፍ ሆኖ ፈሷል ላ ማሞ እስቲ ማሞን ፀሐይ ሙቀው ትለኛለህ ጀሪካኑ ራሱ ማሞን ነው ይመስለው እሺ ለካሱ ዘይት ቫይታሚን ዲ ጥረት አለበት አለ ራሱ ዘይቱ አሁን ኦሬዲ ተዘጋጅቷል ቃል አሁን ይቀራል ማቅረብ ማቀራረብ ነው ዶነት በሚያምር ሳህል ላይ ይሄንን እንጀራ ላይው ላይ ሲፈስ ነው የምትወደው ወይስ በዳር ሲቀርብልህ ዘይቱን ዘይቱን እንዲመጣው ነበር ግን በጎን አርገው እሺ እንደውም ዘይቱን አናገር እንግዲህ አንድ ልጨምርና እርሶም ይቀምሳሉ እኔ መጀመሪያ እስቲ ይሄን እቺን በእንት ላርግና ሙሽ አረንኩ ኦኖ ነው ምግብ ቤቱ መክፈት ምንክፈት ሙ ደም ሙደል ወደ ደም ዋል ጃ ሙደ ቃሪያው ግን ነገረኛ ነው ማን በእውነት እውነት ቃሪያውን አልነካሁትም ነበር እስቲ ቃሪያው እንደ ዓለም ኑሮ ሆነ ለራሲ ላጨብጭብ እንደ እውነት ነው ቃሪያው እንግሮ ነው እንዴ ጠባብ በፋና ከፋና ቴሌቪዥን ጋር ሙሼ ሰሙን ኩሽና ላይ ወይም ኪችን ላይ አየሁት በእውነት ጣት የሚያስቆረጥ ምግብ ነው የበላሁት እስቲ ደግሞ ውይይታችን ልክ እንደዚህ እንደ ምግቡ የጣፈጠ እንዲሆን እየተመኘሁ ወደዛ እናመራለን አመሰግናለሁ ድርጅ በፋና ከፋና ቴሌቪዥን ጋር ደረጃ ኃይሌ ነኝ ሙሼ ሰሙ ነው እዚህ ጋር ቀረብኩላችሁ ሙሼ ሰሙ የት ተወለደ አመሰግናለሁ ደረጃ እንግዲህ የተወለድኩት አዲስ አበባ በተለይ ሰፈሩ የሚታወቀበት ስሙ አዲስ ከተማ የሚባል ሰፈር ነው መርካቶ ማለት ነው መርካቶ ከዛር አብዛኛውን ህይወቴን ያሳለፍኩት ለመርካቶ በጣም ቅርብ የሆነው ጮበረንዳ ሰፈር ነው ጮበረንዳ ይሄ አንድ ጊዜ ሰዓት ቃጠሎ ያጋጠመው ቦታ አዎ አንድ ወቅት ላይ ሰዓት ቃጠሎ ተነስተው ምናልባት እንደውም ቤቴ ከሰዓት ቃጠሎ ጮበር እንደው መሃል ባይሆን ኖሮ ቅርበት የነበረው ነው በዛ ሰዓት ቃጠሎ ውስጥ በጣም ወዳጆቼ ጓደኞቼን አጥቻለሁ የልጅነት ዝታ ቢሆንም በጣም ከባድ አደጋ ነበር የመገናኛ ብዙሃንም ወሬ ነበርና የተወለድኩ ብዙ ድሜን ያሳለፍኩት እዛ ነው ጮበር እንዳ ነው ከዛ በኋላ ምናልባት 12ኛ ክፍል ከደረስኩ በኋላና ወደሚቀጥለው ምዕራፍ ለመሸጋገር ዝግጅት ሳደርግ ነው ሰፈር ለውጪ እንቁላል ፋብሪካ ወደ የሚባለው ሰፈር ይሄድኩትና ከጨው ወደ እንቁላል አዎ ከጨው ወደ እንቁላል ሳይቀላቀል ማለት ስራ የተጀመረ እንግዲህ ከኮመርሻል ኮሌጅ እንደወጣው ነው 1983 ዓ.ም ተመረተ ላይ ለአጭር ጊዜ በወቅቱ ኮንስትራክሽንና ቢዝነስ ባንክ የሚባል ባንክ ነበር አሁንም ኮንስትራክሽንና ቢዝነስ ባንክ ከንግድ ባንክ ጋር የተዋደው ማለት ነው እዛ ነው ስራ የጀመርኩት ግራጁዌት እንዳደረኩኝ ለመጀመሪያ ጊዜ በኢትዮጵያ ታሪክ ተማሪዎች የማይመደቡበት ዘመን ሆነ ልክ እኛ ግራጁዌት ያደረግን ጊዜ ከዛ በፊት መንግስት በግራጁዌት እንዳደረክ ከዩኒቨርሲቲም ከኮሌጅም ይመድባል ስራ እኛ ግን ለመጀመሪያ ጊዜ ወደ ነጻ ገበያ ስርዓት ሲሸጋገር ያገሪቱ ኢኮኖሚ ምደባው በራሳችሁ ስራ ፈልጋችሁ ተቀጠሩ ተባለ ስለዚህ በየመስሪያ ቤቱ ይሄድን ስራ ያመለከተን በአጋጣሚ ፈተና ተቀመጥኩ አንድ ላይ ካንድ ክፍሉስ ቆጣን አምስት ልጆች ጋር ኮንስትራክሽንና ቢዝነስ ባንክ ስራ ጀመርኩኝ ማለት ነው አንድ አመት ከአምስት ወር አካባቢ እንደሰራው ዳሽን ባንክ ማስተዋቂያ ወጣ እንግዲህ 84 አመት ተመረተ ማለት ነው 1984 ከዛ ዳሽን ባንክ ሄድኩኝ ተፈተንኩ አለፍኩ ፈተና ስራ ጀመርኩ ያው ዳሽን ባንክ አለው ነው መርካቶ ገንዘቡ መሃል ተወለድ ካደክ ተማርክ ከዛ ገንዘብ ላይ ገባ በቃ ገንዘብ ውስጥ ነው በጣም የሚገርም ነገር ደረጀ መማርም
ማደግም ብቻ አይደለም ስራ ሲጀምርም መርካቶ ጣና ዳሽን ክርንጫፍ ነው በርግጥ ሜክሲኮ ነበር ኮንስትራክሽን እና ቢዝነስ ባንክ ግን ጣስና ወጣ አለ መሰለኝ መንፈሱ ጥሪው ጣና ነው የተደብቁት ጣና መርካቶ ማል ማለት ነውና የቤተሰቦቼን ትዝታ በማረሳበት መንገድ ነበር ለረጅም ጊዜ ጣና ዳሽን ባንክ እንደው ዘመዶች ሲመጡ እንደው ቀድሚያ ምናምን ተሰጣል ብድር ብድር ለመስጠት ያን ያልበቀው ምክንያቱም ገና ከስተመር ማስተናገድ ላይ ነበርኩኝና ከከስተመር ማስተናገድ ወጥቼ ወደሚቀጥለው ደረጃ ከፍስል ቄራን የመጣሁት የመርካቶ ህይወት እንዴት ነበር እንግዲህ ከተመኝነት ብዙ ጊዜ ሰው ስለ ከተመኝነት ሲወራ የከተማ ልጅ የገባው ነው በቀላሉ ከሰው ጋር ህይወቱን መመስረት ይችላል የትም ቦታ ሄዶ ይለምዳል ኮሚኒኬሽን ስኪሉ ጥሩ ነው ይባላል እኔ ደግሞ ከከተማ ውስጥም ሌላ ከተማ አለ በያምላለው ማንስ ብትለይ መርካቶ ነው መርካቶ ውስጥ በሚገርም ሁኔታ አንድ ልጅ ወይ ደግሞ ከየትም ቦታ የመጣ ሰው ታማኝ ስኮነ ድረስ ባዶ እጁን ገብቶ ፌስታል በማዞር ጀምሮ ጥርስ መፋቂያ በማዞር ጀምሮ ባጭር አመት ውስጥ ሚሊየነር የሚሆንበት ቦታ ነው እዛ ነው ያለም ደግሞ መርካቶ ታማኝ ባለመሆን ኃላፊነትን ባለመወጣት ስራን ባለመውደድ ብዙ ችግር የሚገጥማቸው ሰዎች አሉ። ሚሊዮኖች ይዘው መጥተው ባዶ እጃቸውንም የሚወጡ ሰዎች አሉና መርካቶ ትልቅ የህይወት ትምህርት ቤት ነው። ታማኝነት የሚባልን ትልቅ መርህ አክብረህ እንድትኖር ያደርጋል። ምክንያቱም እዛ ቦታ ላይ በኮንትራት አይደለም ሰው ንግድ ውስጥ የሚሰራው። ባዶ እጃቸውን ልጆች መጥተው ታማኝ ሆነው በመላላክ ገንዘብ በማድረስ ገንዘብ በመቀበል ቃ በመስጠት ቃ በመቀበል በእንደዚህ አይነት ስራ ብቻ የካፒታል ተሰጥቷቸው በሚያስመጡ ሰዎች ስር ሆነው ቃ ያከፋፈሉ ህይወታቸውን ይለውጣሉ። ያካባቢው ማህበረሰብ ታማኝነቱን ካየ ደግሞ ገንዘብ ሲሰጥህም ምስክር አምጣ ዋሳ አምጣ ወለ ፈርም አይለ ይሰጣል። ታማኝና ባህሪህ ለንግድ የተመቸ ነው ምክንያቱም በተለያየ ሱስ ያልተጠመድክ ከሆነ ሁለቱን ነገሮች ካሟላ ታማኝነት ለሱስ ያልተጋለጥ ከሆንክ በቀላሉ ከመርካቶ ውስጥ ሰው ሆነ መውጣት ትችላለህ። አዲስ ከተማ ሲኒማ ነበረ ራስ ቲያትር ነበረ ድልበት ግላ ደረሽ ነበረ በዛ በሰራው ውጥረት ውስጥ ደግሞ እነዚህ የመዝናኛ አንትኖች ነበሩ እነዚህም አስተዋጽኦ አላቸው መርካቶ ውስጥ። አዎ ማህበረሰቡ የሚገርም እንዳልኩ ነው ትገባ ነበረ። አዎ በጣም ገባ ነበር። ለምሳሌ አሁን ሲኒማ አዲስ ከተማ ትልቁ መዝናኛችን ነው። ከሰኞ እስከ አርብ እንሰራለን መርካቶ አካባቢ ከቤተሰብ ጋር ከአካባቢ ማህበረሰብ ጋር የራሳችንንም ስራ አምለ ለቤተሰቦቻችንም ሰርተን የራሳችንንም ትንንሽ ስራዎች እንሰራለን እና ለቅዳሜና ለእሁድ መዝናኛችን የሲኒማ መግቢያችን ሳንቲም የምናገኘው በዚህ መንገድ ነው። 50 ሳንቲም 3 ሳንቲም በ50 ሳንቲም ጠዋት 2 ሰዓት እንገባለን። እንቁላል ሳንዱች እና አንድ ለስላሳ በብር ከ25 ሳንቲም 35 ሳንቲም ለስላሳ 80 ሳንቲም እስከ 1 ብርም እንቁላል ሳንዱች ይሸጥ ነበር እና እሱ ነው። ከዛ ደግሞ አቅም የሌለው ደግሞ ፖቲቶ የሚባል ነገር አለ ዳቦ በድንች በቀይ ባልጫ በመናም ይሰራ ዘክተኛ አቅም ያለው ሰው 15 ሳንቲም 10 ሳንቲም ደረሽ በታል እና እሱን ለስላሳ ይዘት ገባለ አይቻል። ያኛ ቴምፖ ነው የምንለው ቴምፖ ቋንቋው ጣሊያንኛ ነው። ያ ፕሪቪው መጀመሪያ ፕሪቪው እና ያለን ፕሮቫ የሚባለው ከዛ በኋላ ማስተዋቂያዎች አሉ። የነማር ቦሮ ማስተዋቂያ ካሜል ማስተዋቂያ ነው አይተ የምትገበውና ሶስት ፊልም አይተን ነው የምንወጣው። ጠዋት 2 3 ሰዓት ተገብቶ 11 ሰዓት እና በጣም ረጅም ሰዓት ነው አድካሚ ነው። አንዳንድ ጊዜ ራስን ያማል ሙቀት አለ። ያኔ ሲኒማ ቤቱ ሲጋራ ማጨስ አይከለከልም ሰው ሲጋራ ያጨሳል የሚገበው ሰው እና አየሩ የታፈነ ነው አስቸጋሪ ሙቀት ሂዩሚዲቲ ነው። ኮቪድ ተፈጥሮ ቢሆን አው እንግዲህ እግዚአብሔር ይሄንን አስቦ ነው ከሲኒማ አዲስ ከተማ በኋላ ኮቪድን ያመጣው እና ኤኒዌ ያ መንፈስ አለ እና አረሰው። ሌላ ደግሞ አጭር ጥያቄ ለምሳሌ ሸንኮራ ተራ ይባላል። እሺ በተራ በተራ የሚጠሩ ሰፈሮችን አስተውስ ሸንኮራ ተራ ይላል። ምን አለሽ ተራ አለ ቄጤማ ተራ አለ። ከዛ ወርድ ብለ በርበሬ ተራ አለ አው ከዛ ዶሮ ብለ ዶሮ ተራ አለ። በስተቀኝ ምን አለሽ በዛ በኩል ነው ለከ በስተቀኝ ምን አለሽ ተራ አለ። ከዛ ደግሞ ወደ ታች ስትወር ወደ ወንዞቹ ቦታች በኩል ወደ ወንዞቹ ማን ነበር የሚባል ሰፈር አለ። ይሄ ህጻናቶች ከወንዝ ውስጥ ብቅል ተራ አው ብቅል ተራው በስተቀኝ ነው አው
ግን ወንዙን ተከትሎ ያሉት ቦታዎች ላይ እንደዚሁ የተለያዩ ስም ያላቸው ሰፈሮች አሉ። ረጅም ጊዜ ነው በርግጥ። አውቶቡስ ተራ አለ፣ አዳራሽ አለ፣ ሶማሌ ተራ አለ። ተራ ለምንድን ነው ይባለው? በቃ እዚያ ኦፊሻሊ እዛ ጋር የሚገኙት እነዚህ ነገሮች ናቸው። አዎ፣ በተለይ ስፔሻላይዝድ አድርገዋል። አሁን በአሁኑ ቋንቋ ለምሳሌ አሁን ሶማሌ ተራ ስትሄድ መኪና ስፔር ፓርት አሮጌ ተፈታ የምታገኝበት ነው። ምን አለሽ ተራ ስትሄድ የጠፋ እቃ ሁሉ የምታገኝበት ነው። በርበሬ ተራ ስትሄድ በርበሬ ነው። እንደዚህ ያለ ነው እንግዲህ ሰፈሩ ያንን ተከትሎ ሄደው። ይህንን ታዲያ ነፍሳቸውን የማረው ጸጋዬ ገብረ መድኅን እኮ በደንብ አድርገው በግጥም ገልጸውታል። አይ መርካቶ ለአንዱ እስከ አንዱ ወጥቶ ለአንዱ ሰጥቶ የሚለው ያ ግጥም በደንብ አድርጎ ጥበብ በፋና ከፋና ቴሌቪዥን ጋር ነው። አብራችሁን ቆዩ። እሺ፣ ከዛ የመጀመሪያዋን ደሞዝ እናስባት። የመጀመሪያዋ ደሞዝ ስትወሰድ እንግዲህ የመርካቶ ልጅ የመጀመሪያ ደሞዙ በሽቀላ የሚያመጣው ነው። ደሞዝ አይባልም። በእርግጥ ቅድም እንዳልኩ አንድ ብርቱን 50 ሳንቲም የጥረት ውጤት ስለሆነ ነው። ግን ወደ ከደሞዙ ጋር ተያይዞ የማየው ምንድን ነው፣ ወደ ከመርካቶ ወጥተህ ወደ ኢትዮጵያ ቢሮክራሲ ውስጥ ስትገባ የተለየ ህይወት ነው፣ የተለየ ዓለም ነው። ምክንያቱም እዛ እጅ በእጅ ነው ሁሉ ነገር። ኑሮም ቀን በቀን ነው። ምልህ ወር ጠብቀህ ያኔ 347 ብር ነበር ደሞዝ፣ የዲፕሎማ ደሞዝ። እና የኔ ዮናስ የሚባል ጓደኛ ያለኝ እሱ ገንጠመኝ ይነግራለች። 347 ብር ነው ደሞዛችን። በዚህ ላይ ለእናት ሀገር መዋጮ፣ ለምናምን መዋጮ፣ ለትምህርት መዋጮ ተብሎ ብቻ ተቆራርጦ ሲደርሰን 200 ምናምን 85 ብር ነው የሚደርሰን። እና ግን እንደዛም ሆኖ ዛሬ የዛን ስንት እጥፍ ደሞዝ ተከፋይ ሆኜም እንደዛ ረክቼ ኖሬ አላቅም። ያቺ የመጀመሪያ በዛ ብር ወር ከወር ጨርሼ ወር መጨረሻ ላይ 10 ብርም 15 ብርም ይተርፈኛል። በእርግጥ ምል 10 ብር ማለት የሶስት ቀን ወጪያችን ነው። ክትፎ 6 ብር በልተናል። ትልቁ ነው ማወራን የሚገርም ነው። ዘ ቤስት የሚባሉት የክትፎ ቤቶች ሄደ ተክለ ሃይማኖት ግዛቸው ቤት 6 ብር እንደነበር ታስታውሳለህ። ግርማ ቤት 4 ብር 5 ብር። አሁን ንግድ ባንክ የተሰራበት ህንጻ ላይ ስር እንደዚሁ ክትፎ በዚህ ደረጃ 3 ብር 4 ብር ነበር። እና ሌሎች ምግቦች አሁን ሽሮ፣ ፓስታ፣ አትክልት የሚባሉ ምግቦች በዚህ ላይ ደግሞ ትልቁ በዛ ጊዜ የነበረው ነገር መስሪያ ቤት፣ ሁሉም የመንግስት መስሪያ ቤቶች ክበብ አላቸው። እንዳልከው ግን የመጀመሪያ ደሞዝ ሲመጣ የመጀመሪያ ደሞዝ ያለቀው በመዝናናት ነው። አንድ ገጠመኝ ልንገር። ልክ እንዳንተ እንደዚሁ ጓደኛዬ ተመርቆ አስመራ ዩኒቨርሲቲ ነው የተመረቀው። ስራ ተመደበ። የት ነው የተመደበው? ቡናና ሻይ። እንዳንተው 347 ነው የሚበላው። የመጀመሪያውን ደሞዝ በላ። ገንዘቡን ይዞ መጣ። ደረጀ ደሞዝ ወስጃለሁ አለ። እኛ ያኔ ገና ስራ አልጀመርንም እና ስለው ና በቃ አብረን እንሄዳለን። ያኔ ካዛንቺስ የቀለጠ መንደር ነው። 347 ላይ 285 ነው የደረሰው። 85 አለ ብቻ አድርጎ ሁለት እሱ ያዘ፣ እኔ ሁለት ያስኩና እየገባን እንጠጣለን። ምን ብሎኛል? ስንከፍል እየታገልን እንክፈል። በቃ እኔ እንትን እኔም ስራ እንዳለኝ እንዲሰማኝ በጣም አረሰውም። ትልቅ ደረጃ ነው አሁን ያሉ። ገባን የሆነ ቤት ጠጣን። ምጠጣ ምናልና ሂሳብ አልና ልጅቷ ስትመጣ ረፍ እዛ ቤት ከፈል ረፍ እዛ ቤት ከፈልክ እድል ስጠኝ በፍጹም በቃ እዛ ቤት ከፈልክ አንተ አበዛው ደምኖና ምናምን ስል ቆማ ወይ ደስ ሲሉ እንዲህ ሰው ሲዋደድ ደስ አይልም ትላለች። እባክህ በቃ እረፍ ብዬ አስገድጀው እከፍላለሁ። ቢራ ስንት ነው? ብዙም አይደለም። እከፍልና ጣም በቃ ገርማ ቲፕ ትንሽ ትቼ የእሱ በር ከትቼ አብረን እንወጣለን። በር ላይ ስንት ቀረ ይለኝ። የእሱ ብር ነው። የጓደኝነትን እንትን ነው በጣም መቼም አለሰው። ከዛ ደግሞ ልጁ አንድ ስድስት ወር በላ ይሄ ትሬንድ እንደቀጠለ ነው። ከስድስት ወር በኋላ በቃ ደሞዙ እርግጠኛ ነው በቃ እና ከፍ ወዳለን ደረጃ ደረሰ። የሆነ ቤት ገብተን እየጠጣ እንደዚሁ ተከፋፍለን እየጠጣ ምናምን የሆነች ልጅ መጣች። እንቁላል የምትሸጥ ነይ ትበላለ እንቁላል አለኝ። እዚህኛው እሱ ነው የሚከፍለው ነይ ያላ ትንሽ ልጅ መጣች። እንትን እያል መጠና የመጀመሪያ ደሞዝ ላይ ምን የምታየው ነገር የለም። ስድስተኛ ወር ላይ ግን አካባቢን ትቃኛለ። ደሞዝተኛ ነ እኔ አደለሁ። አለባበስም ተለውጠዋል። እሱ ግን እንደዛ የእሱን እያለሁ መጣች። እንቁላል አመጣች። ውሰድ ላንትም አለ። አንድ እንቁላል አነሰ። ስንት ነው አንዱ አላት።
25 ሳንቲም ነው ማለት ነው። በጣም ጥሩ ቋ ግንባሯ ላይ ምት ምጣም ጭስ ይላል አ ብላ ይለኛል። እኔም ቋ ግንባሯ ላይ እሷም እያለ ጨቃ እንዴ ቋ እንዳለ ስንት ነው አላት። ሲታይ 20 ብር ምናምን አያልፍም። ቋ በምት ምጣም ምናምን ነገር ብላ ይለኛል። ቋ አረግን እንዳለ ጨረስ ነው ልጣጡን እዛ ላይ አረግናት። 20 ብር ከፍለና ስንሄድ ይሄ አብጡ በሩ ጋር ደርሶ ግፍ ነው የሰራችሁት ማለት ነው። አረሳም ግን እዛ ላይ ያለው ይሄ ነው ሰልፍ ዝታ። እኔ ልገር ገዘብ ሲል እኔ ዲፕሎማ እንደጨረስኩ አንድ ጓደኛዬ ዲግሪ ተማሪ ነበርና 2 አመት ነው 2 እና 3 አመት 4 አመት ማለት ነውና እሱ ሌት ነው ከኔ ተመርቆ ደሞዝ ለማግኘት እና እሱ ተራ ደርሶ የመጀመሪያ ስራችን ሸሚዝ ምናምን ቲሸርት መግዛት ነው። እና ያው ፒያሳ ተመጥቶ ነው የሚገዛው። ሱቆች የነበሩት ለኮትና ሱሪ ፒያሳ ነው። ከዛው ጫለ ሱቅ ወይ መርካቶ ነው ፒያሳ ነው። እና የተሻለ የሚባለው ደግሞ ዘመናዊ ነገር ፒያሳ አካባቢ ስለነበር ዛ መሐሙድ ሙዚቃ ቤት አካባቢ የፒያሳ አዲሱ ህንጻ ነውና ገዛስተን እቃውን አስቀምጠን አንድ መዝናኛ ቤት ገብተን እቃውን አስቀምጠን የተዝናናን እና ስንጫወት ይመሻል። እና ከዛ በኋላ አላማችን ልጁ የሚመረቅበትን ልብስ ቲሸርት ምናምን መግዛት ነው። እዛው እንዳስቀመጥ ነው ጉዳያችን ጨርሰን ጥለ ነው ተመልሰናል። ለሱ ግራጁዌሽን በሁለተኛው ቀን የሚከናወነው እና ከሱ ሰፈር ከቄራ ተመልሶ ቄራ ነበር እሱ መኖሪያው ሰፈሩ። ከቄራ መጥቶ ያንን የጣለውን ነገር መጥቶ ሲጠይቅ የተቀመጡ ሰዎች ለካስ ወስደውታል። በሚቀጥለው ቀን ነው የመጣ ነው። እና ማታ እንዳሁኑ ሞባይል የለም እንደምታውቀው ኮሙኒኬሽን ስልክ በጣም ጥቂት ቤቶች ውስጥ ነው የነበረው። ተመልሰ ለመምጣት የሰዓት ላፊ አለ ከመሸ በኋላ መመለስ አትችልምና በሚቀጥለው ጠዋት ነበር መሄድ የነበረብን። በሚቀጥለው ሰዓት ስንሄድ ማንም አቃሉ ያለን የለምና እንደገና ወደ ቤተሰብ ተመልሶ እንትን አርገናልና ይናረሰው። ትዳር እንዴት ታሰበ? እንዴት ተመሰረተ? ከዛ እንዴት ተሳካ? እዚህ ውስጥ አጠቃለን ደግሞ ለልጆች ያንተን ጨምሮ ለሌሎች ልጆች ምታስባቸው ቢሆን ምትላቸው ነገሮች። እንግዲህ ትዳር 1998 ዓመተ ምህረት 97 ዓመተ ምህረት ነውና ከአንድ ውስብስብ ከሆነ ትኩሳት ወጥቼ ራሴን ለማዳመጥ ግዴታ ውስጥ የገባሁበት ጊዜ ነበርና በዛው ወቅት የተፈጠሩት ምስቅልቅሎች ቆም ብዬ እንዳስብ አርጎኛል። ጓደኝነት ፈጥረን ከነበረው አሁን ባለቤቴ ጋር ጽጌሬዳ ገበየው ትባላለች ትዳር መመስረቻው ጊዜ አሁን ነው፣ ከዚህ በላይ ማለፊያ ወቅት የለንም የሚል በእኔ መንፈስ አደረ። በሷም በኩል ያው ኢትዮጵያኖች ላለው እኔ እግዚአብሔር ከሰጠን ጸጋ ውስጥ አንዱ ትልቁ ነገር ባለቤቶቻችን ወይንም ደግሞ ሚስቶቻችን ትልቅ ጸጋ ናቸው። ምል ብዙ ፈተና የሚሸከሙ ብዙ ኃላፊነት የሚወስዱ ህይወታችንን የሚያቀሉልን ናቸውና ይሄ ትልቅ ጸጋ ነው። በዛ ላይ ደግሞ ልጆች መጡ። አዎ ልጆች መጡ። አሁን ሁለት ልጆች ነው ያሉኝ፣ አንድ ሴት ቢታኒያ ምትባል እና አንደኛው ደግሞ ወንድ ልጅ አማኑኤል 8 እና 13 ነው አመታቸው። እንግዲህ ልጆች ሲመጡ አንድ ሌላ ትልቅ ውሳኔ ወስኛለሁ። ያው ከነበርኩበት ህይወት ወጥቼ ወደ ቤተሰብ ህይወት ገብቻለሁ። ጥበብ በፋናን ከፋና ቴሌቪዥን ጋር ነው እየተከታተላችሁ ያላችሁት። ሌላኛውን ሙሼን እያየ ነው ያለ ነው። መጽሐፎች ታነባለህ? መጽሐፍ አብዛኛውን ህይወቴን ጊዜ የማጠፋበት አንደኛው ተግባር እሱ ነው፣ መጽሐፍ ነው። ብዙ ጊዜ አጠፋለሁ መጽሐፍ ላይ። በተለይ የምወደውና የምመርጠው ሶስቱ ናቸው። እንደው ቀለል ስፔሲፊክ የታሪክ መጽሐፍ፣ የፖለቲካል ሳይንስ መጽሐፍና አውቶባዮግራፊና ባዮግራፊ፣ እነዚህን አራት ጀረሮች ነው የምወደው። ስፖርትስ ላይ ምን የምን እንትን እሱ ትልቅ የምወቀስበት ክፍተቴ ነው። በሁሉም የስፖርት መስፈርት ደካማ ነው። ኳስ አይገባኝም ምንም። ቆይ ኳስ ላይ እንቆይና እንደው አትሌቲክስስ? የሚገርም አንዳንዴ ሀገራዊ ስሜት የሚያመጣው ትኩሳት ነው እንጂ እምብዛም ነኝ። ነገሬ ብለህ እንትነት ነው ነገሬ ብዬ ጊዜን አጥፍቼ ቁጭ ብያለ። አሁን እንግዲህ እኔ ብዙም አይደለሁም አሁን ኳስ ላይ ምናምን ነገር ብላል፣ ግን በጣም ቤስት ያሰግር ተስፋዬ ጓደኛ ነህ ነፍሱን ይማረውና አንተም በባንከር
እነተህ እሱም በኳሱ ነው ተዋውቃችሁ ከዛ በኋላ ኳስ ተጫዋች መሆኑን ያወቀው ወይስ እንዴ? እኔ እንዳሰግድ ምን ተዋወቀው በ ወደ ኳስ ከመጣ በኋላ አይደለም። እውነቱን ለመናገር እኔ እንዳሰግድ ምን ተዋወቀው አምስተኛ ክፍል ተማሪ ሆነን ነው። አሰግድ ከድሬዳዋ ወደ አዲስ አበባ በዛ አካባቢ በነበረው አለመረጋጋት ምክንያት መጣ። እኔ አዲስ አበባ አፍሪካ አንድነት ትምህርት ቤት ተማሪ ነበርኩ እና እሱ ከድሬዳዋ እንደመጣ ቤተሰቦች አረፈባቸው። ቤተሰቦች ጓደኛዬ ነበር እና አሰግድ መጣ። በብዙ ነገር ተግባባል። ያኔ አሰግድ የኳስ ክህሎቱ እና ችሎታው ገና ማቆጥቆጥ ላይ ነበረበት ጊዜ ነው። ስሜቱ አለው ግን በሚገርም ሁኔታ አንተም ታውቃለህ መቼስ አሰግድ ሁለገብ ሰው ነው። በሚያስደንቅ ሁኔታ በሁሉ ቦታ ላይ የምታገኘው ሰው ነው አሰግድ። እና ይዘፍን ነበር፣ ያንጎራጉርልህ ነበር። ስፔሻሊ ማህሙድ አህመድ በጣም ያኔ ልጅቷ የሚለውን የማህሙድ ልጅቷ ቤቱ ቤቷ የሚለው ዘፈን እና ድሬ ከዚራ ልጅ ነች ይወጣ። አዎ ያ ዘፈን የወጣበት ጊዜ ነው ሶስተኛ ክፍል እያለን እና እሱን ዘፈን ያንጎራግሩልን ነበር። ወዛው ወዛል መድረክ ላይ ወጥቶ ተማሪ ፊት ማለት ነው ክፍስት ወጥቶ ፊት ለፊታችን ይወዛው ወዛል ምን ይላል። እና በሚያስደንቅ ሁኔታ የኳስ ህይወቱ ያኔ ነው የተጀመረው። ምክንያቱም የምማርበት ትምህርት ቤት ትልቅ ግቢ ነበር፣ የኳስ ሜዳ እንዳሁኑ አይደለም። አሁን ምል ሁሉ ነገር ጭንቀት ነው። መሬት ከሰው ልጅ ሰብእና በላይ የሆነበት ዘመን ላይ ነን ያለን ያኔ አሁንና ትምህርት ቤቶች ኳስ ሜዳ የላቸው አፍሪካ አንድነት ትምህርት ቤት ከጀርባው እና እሱም በዛ ውስጥ ቀስ እያለ በጣም በሚያስደንቅ ሁኔታ በጣም ፖፑላር ፊዚካሉም እንደምታውቀው አሰግድ እግሩ ትልቅ ነው፣ ፊዚካሊ በጣም እንትን ነው የሰጠ ነው። ወዲያው ነው በአጭር ጊዜ ውስጥ ነው የታወቀው እና ለትምህርት ቤቱ መሰለፍ ጀምሮ ነበር። እና ያው ያንን ትምህርት እንደጨረሰ አሰግድ ወደ አገሩ ሄደ። ከዛ ሲመለስ አልተገናኘንም። እኔም በዚሁ በትምህርት ህይወት የቀጠልኩ፣ እሱም የተወሰነ ደረጃ ሄዶ ስፖርቱ ወሰደው። ይህንን ሁሉ አላውቅም። ከዛ አንድ ቀን ቴሌቪዥን ሳይ ነው አሰግድ ተመርጦ ለብሔራዊ ቡድን ኳስ ሲጫወት ያየሁት። እስከዛ ድረስ ምንም ግንዛቤ አልነበረኝም አሰግድ ምልህ፣ ምክንያቱም የቡድን ኳስ ስለማልከታተል እንትኑ አልነበረኝም፣ እውቀቱ አልነበረኝም። ከዛ አንድ ቀን አሰግድ ከዛ ግብጽ ሄዶ ያኔ አስደንጋጭ የሆነ ጎል አልሃሊላ አግብቶ አው እና ሳገኘው አሰግድ ተከቦ ነው የማገኘው ከሰዎች መሀል ሁልጊዜ እና አንገናኝም ፍሪኩዌንትሊ። ያው ስትዝናና አልፎ አልፎ አጋጣሚዎች ይኖራሉ መቼም በስራም በምንም በሁሉም ነገሮች እና ትንሽ ዘና የሚያደርገን ወይ ፈታ የሚያደርገን ነገር ሊኖር ይችላል ብዬ ገምታለሁ። ለጥንቃቄ የሚለው ፕሮግራማችን አሁን ይቀርባል። ከሱ ቀጥሎ ጥያቄን ይመልስልኛል። አሁን ደግሞ ተራው ለጥንቃቄ የሚለው ዝግጅታችን ነው። የዛሬው ደግሞ ይሄን ይመስላል። አንድ ልጅ ነው በሳህን ቆሎ ይዞ የሚሄድ መገናኛ ጋር ደፍቶት እዚህ ተዝረብርቦ እያለቀሰ ሰው ሁሉ ይሰጠዋል ብር ምናምን ነገር፣ በቃ አሁንማ ተበላሽቷል በቃ ምናምን። ይህንን መገናኛ አይቻለሁ። በሳምንቱ ነው በ15ኛው ቀን ራስ ሆቴል ጋር ደግሞ እኮ ወይ ገብስ ወይ ምናምን አይቀያየርም። ያንኑ ሽምብራ ይዞ ደፍቶ ያለቅሳል። በሌላ ጊዜ ይህንኑ ሽምብራ ይዞ ሳህን እንኳን አይቀይርም፣ አለባበስ አይቀይርም፣ አለቃቀስ እንኳን አይቀይርም። ባልደራስ ጋር አደባባይ ጋር ሳደርስ ደግሞ አደባባይ ይወዳል ደፍቶ ሲል ልክ እንደኔ ለካ በደንብ ያየው አንድ ሰው ነበረ። ጠጋ አለውና ዛሬ ልቀማት ብሎት ሄደ። እና አንዳንድ ጊዜ በአዘኔታ ገንዘብ እየተሰጠ ምን እየተባለ እንደዚህ የሚሰራም ነገር አለና ለጥንቃቄ እርዳታም ስናደርግ እያሰብንበት እያወቀን ቢሆን ጥሩ ነው ለማለት ነው። ጭውት እጋብዛችሁና ወደ እንግዳይ እንሄዳለን። እናንተ ግን በ8222 ሲ ብላችሁ
የራሳቸውን እውነተኛ ገጠመኝ ያያችሁትን ለጥንቃቄ የሚያስፈልጉን ነገር ላኩልን፣ እኛ ከሽነን እናቀርበዋለን። ጥበብ በፋና ከፋና ቴሌቪዥን ጋር ነው። ደረጃ ኃይሌ ነኝ። መልካም ቆይታ። በጭውውቱ ዘና እንዳላችሁ ተስፋ እናደርጋለን። ጥበብ በፋና ከፋና ቴሌቪዥን ጋር ነው። አጋጣሚ እስቲ ምንድነው አሁን ኢትዮጵያ ከዚህ ከአባይ ግድብ ጋር ባላት ጉዳይ ሬሌቨንት ነው ብዬ ስላሰብኩ ነው ላነሳው የምፈልገው። በአንድ ወቅት የአባይ ግድብ ህዝባዊ አስተባባሪ ኮሚቴ አባል ሆኜ ለአንድ 4 ዓመት 5 ዓመት ሰርቻለሁ እና በዛ ሂደት ውስጥ ብዙ ሀገሮች የዲፕሎማሲክ ፐብሊክ ዲፕሎማሲ አንዱም አባል የሆንኩበት ዘርፍ ነበር እና በሁለቱም ተቀናጅቶ በተለያዩ ሀገሮች እየሄድን ጉብኝት አድርገናል እና ግብጽ በነበርኩ የግብጽ ጉብኝት ባደረግኩባቸው ጊዜዎች ውስጥ የሚያጋጥሙኝ ነገሮች አሉ እና ሁለት የሚያስደንቁኝ ነገሮች ናቸው። የኮፕቲክ ክርስቲያን ግብጽ ውስጥ አሉ። ኮፕቲክ የሚባል ክርስቲያን ለኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት የቀረበ እምነት ነው። አንድ አይነት ነው። እዛ ሲሄድ የነበረኝ ስሜት ምንድን ነው? በአንድ ወይንም በሌላ መንገድ ከኢትዮጵያኖች ጋር ያላቸው መንፈሳዊ ግንኙነት ቅርብ ስለነበር አባይን በሚመለከት ምክንያታዊ ሀሳብ ይኖራቸዋል ብዬ ነበር የምጠብቀው። የሚገርም ነገር ግን ሌላ ቦታ ካገኘኋቸው ግብጻውያኖች በጣም በጠነከረና በከፋ መልክ የጠላትነት መንፈስ ነው ያላቸው። በግድቡ መገንባት ዙሪያ ለኛ ማለት ለግድቡ ያው ለኛ ግድቡ ጋር ተያዘ ነው እና በገባውበት ሱቅ ጠይቅ ነበር። ስለ አባይ ግድብ ምን ታውቂያለሽ? ስለ አባይ ግድብ ምን ታውቃለህ? እና እምነታቸው ምንድን ነበር? ሁሉ ኢትዮጵያ የግብጽን ህዝብ ለማስራብና ለማስጠማት አቅዳና አስባ ተነሳች። አዎ ግድቡን እየገነባች ያለች እንደሆነ አድርገው ነው የሚያወሩት። እና ትንሽ ሰብሰብ ብለው ወሬ ከተጀመረ ቁጣና ንዴት ነው የምታዩና በአግባቡ ራሳችንን ምን ያህል በጥልቀት እንዳልሸጥንና ህዝብ ውስጥ ዘልቀን እንዳልገባን የተረዳውበት አጋጣሚ ነው። አሁንም ያን ማድረግ አለብን። ለኛ ግብጽ የአባይ ጉዳይ እንግዲህ የነፍስ ውጪ ነፍስ ግቢ ትግል ነው። ይሄ ግድብ ተገንብቶ በእርግጥ ወርቅ ይዘንብልናል ብለን አይደለም እናምነው። ግን በጨለማ ውስጥ የሚንጨናበሱ ቅጠልና በእንጨት እንጀራ እየጋገሩ ህይወታቸውን የሚገፉ ሚሊየን እናቶቻችን አሉ። እነዛን ህይወት ለመለወጥ ያግዘናል። አዎ ዜጎች ውስጥ አዎ። እና መብራት ያስፈልጋል። አዎ በኩበት በቅጠል በጭራሮ ብዙዎቹ በመካከለኛ እድሜያቸው አይናቸው የሚጠፋበት ሁኔታ ነው ያለው። እነሱ ብቻ አይደሉም፣ ልጆቻቸውም በዛ በተጨናበሰ ሁኔታ በኩራዝ በሻማ በኩራዝና በእንጨት በማገዶ ብርሃን ትምህርት አጥንተው ሰው የሚሆኑበት ሀገር ሊሆን አይችልም። የጠየቅ ነው ይሄን ነው አይደል? እኛ ኢትዮጵያኖች ሌላ ጥያቄ አለ የሚያቀርብ ነው ጥያቄያችን። ይሄ ነው ያሳዘና። በቃ ይሄ ስሜቴን የነካው ነገር ነው። ድሮ እስቲ እንግዲህ አሁን እዚህ ተቀምጠን ስናወራ እንዲሁ እንትን የተዋወቅን ነው የሚመስለው። አንዳንዱ የትውውቃችንን ስናነሳው በርካታ ዓመታት ወደ ኋላ ተመልሰን ሲኒማ ኢትዮጵያ ፊት ለፊት ያለችው ባርቼንትሮ ጋር የምንሰባሰብ ጓደኛ ማቾች አለን። እስኪ እናስታውሳቸው በስም ጠቅሰን ያንን ጊዜ አጠር አድርገን እንግለጸው። ከቅርብ ልጀምር ነኝ እንግዲህ ወደ እናንተ ግሩፕ ውስጥ ስንቀላቀል አንደኛው ድል እየነበረው አብዱራማን አበዲን ነው። ከዛ ቀጥሎ ደረጃ ኃይሌ፣ ታገል ሰይፉ፣ ስጢፋኖስ ጸጋዬ፣ ሀብቴ ምትኩ፣ ብርሃኑ ገብረ ማርያም ሬዲዮ ኢትዮጵያ ሬዲዮ ውስጥ ሲኒየር ታላቅ ጋዜጠኛ፣ አልፎ ይመጡ የነበሩ ቅድስት ጋዜጠኛዋ፣ እነሱን አስታውሳለሁ። ከዛ በተረፈ እዛ ስንሰባሰብ በፍጹም የማረሳቸው በጫማ መጥረግ ስራ ላይ የተሰማሩ የመቀጣጠሪያ አጀንዳዎቻችን መልእክት ማስተላለፊያዎች ሞባይል አልነበረ፣ የኛ ሞባይል መሴንጀር ማን ናቸው? እውነት ነው ደረጀ የምልህ፣ ያኔ አንድ ሰው መጥቶ የትኛው ባር እንደገባ ስለማይታወቅ ስንሄድ የምናደርገው ነገር ምንድን ነበር? ለገብሬ
እሱን ይማረውና ነፍሱን ይማረው ላይ ተማራ እንጂ ነበርና ቼንትሮ ነኝ ደረጀ ከመጣ አብዱራማን ከመጣ ገሌ ከመጣ ቼንትሮ ነኝ በለው ወይንም ደሞ አራዳ ነኝ በለው ወይ አራዳ ወይ ያለው መስፍን ጎን የነበረው ቤትማን ያሬድ ያሬድ አዎ ያሬድ ነበርን በለው ብለን ነው የምንሄደው ግን አሁን ደውየት ነው የሚባል ነገር የለም የኛ ሞባይል ወጣ ወጣን እና ያን ነበር የሚያደርጉልን ልጆች አሉና የሚያሳዝነው ነገር ምድህ እነዛ ልጆች እኛ እዚህ ደርሰናል ሰው የሚያዳምጠን ሰው የሚያየን ሀብቴን አከናል ሰሳግንተን የሚዲያ ሐሳባችንን ምንገልጽ ሰዎች ወደናል እና ብዙዎቹ ልጆች እነዛ ልጆች እዛ ቦታ ላይ እንዲሁትን ስታገሉ አልፈዋል አንዳንድ ጊዜ ፒያሳ ስመጣ ጠይቃለሁ የቴዴገል የቴገደ ብዙዎቹ አርፈዋል የሚገርም ነገር ነው እንግዲህ ኑሮ ሁኔታ የሚያስከትለው መዘዝ አንዱ ይሄ ነው እና እዛ አካባቢ የነበረን ህይወት አስተውሳለሁ የስነ ጽሁፍ በዛን ጊዜ በሚያስደንቅ ሁኔታ የስነ ጽሁፍ ማህበሮች አብበው ነበር ትዝ ይላል በጣም ብዙ እና ፖለቲካ በጣም ይፈራ ስለነበር ወጣቱ ማስተንፈሻው ስሜቱን መግለጫው መንገዱ ስነ ጽሁፍ ነው እና 10ም 15ም ሰው ሆኖ ማህበር አቋቁሞ መጽሐፍ ያነባል መጽሐፍ ይገመግማል አጫጭር ጋዜጣ ላይ ጽፍ ነበር እኛ ጋዜጣ ሬዲዮ ላይ ጽፍ ነበር መጽሔት ላይ የካቲት መጽሔት የዛሬቱና አዲስ ዘመን ወጣቶች ፕሮግራም ባህኑና አብዱራህማን ደረጃ ኃይሌ ቁጥር 1 ቁጥር 2 ያኛው ደረጃና ኢሳያስ ልሳኑ አሁን ኢሳያስ ልሳኑ አሜሪካ ላይ ነው በጣም ሰፊ ፕሮግራም ወጣቱና ማን ነው የሚል ፕሮግራም ነበር ከዛው እንግዲህ ከዛ ፕሮግራም ደግሞ ሻገራልና ወጣልና መዝናኛ ፕሮግራም ቅዳሜ ከሰዓት ሀብቴ ምትኩ ታገል ሰይፉ አው ልጽፍ ነበር ግጥሞች ይቀርቡ ነበር ትዝም ይለኝ ነገር ያለው ጋዜጦች ኋላ ነው የመጡት አዲሶቹ ጋዜጦች አዲስ ዘመንና የዛሬቱ የካቲት የዛሬቱ ነበር ከዛ ያው እዛ መጣን ጋዜጣ አንብበን ጫማችን አስጠረገን ተረጋግተን ማኪያቶ ከዛ ማትረሰኝ ታገል ሰይፉ ናት ታገል ሰይፉ ያው ታቃታለ ትንሽ ናት በዛ ሪሚዋ እንደዛ በመጻፏ አገር ጉድ ብሎባታል ትዚል እንደሆነ አብዱራህማንን ለመጀመሪያ ጊዜ ሳስተዋውቀው አብዱራህማን አህመድዲን ይባላል በብዕር ስምም በስሙም ይጽፋል አዲስ ዘመን ላይ ተዋውቀው ስል ታገል አቋሎ በጣም አብዱራህማን በተለይ ግጥሞቹ አለ አብዱራህማን ኮ ግጥም ጽፈዋል ታገል ተስቀኛለች በዚህ አሁን የልጆች አባት ሆኖ ራሷን አደራይታ ትልቅ ስራ እየሰራች ነው ታገል ብዙ የሰነሰ ጥቶቹን ለዚህ ማህበረሰብ ያበረከተ ነው ታገል ግጥሞቹ ድንቅ ግጥሞች ናቸው የሚገርም ነገር ታገል ሁለት ግጥሞች ለኔና ለአብዱራህማን አበርክቷል አንደኛው ግጥም የመጀመሪያው መጽሐፉ የግጥም መጽሐፉ ላይ ነው አው ቀፎን አትንኩት ላይ አንደኛው ግጥም እንትን የሚለው ግጥም ዝምታም ቅኔ ነው የሚለው ግጥም ለኔና ለአብዱራህማን የተሰጠ ነው የራሱ ትልቅ ታሪክ አለው ያ ግጥም እዛ ያደረሰበት ምክንያት ሁላችንም በሄድንበት መስፈርት ተሳክቶልን ልጆች ወልደን በኃላፊነት ቦታ ምንገኘን ሰዎች ነንና ያ መሰባሰብ ያ ተገናኝቶ በየዕለት ሁኔታችን ላይ መወያየት አንጾናል ቀርጾናል ወደፊት ምን ሄደበትን መንገድ መስመራስ ይዟል ያው እኔና አንተ መሐል ላይ ይዘርፍ ለውጥ ስላጋጠመን ተለያየን እንጂ ግን አሁንም እንገናኛለን በየትኛው መቅጣጫ እዛ ላይ እንደውም ታገል ቀፎን አትንኩል ላይ አንድ ግጥሞ ደስ ትለኛለች አውራ ዶሮ ጮኸ መንጋቱን ነገረኝ ዛሬ ጧት ላርደው ቀጠሮ ነበረኝ የሚለው ግጥሙ በሁለት መስመር የገለጸበት መንገድ በጣም ነው የሚገርመኝ ታገል ሰይፉ ባለህበት ሰላምህ ይብዛ አጫጭር ጥያቄዎች ወደ ያጠቃለልን ስለመጣን ዓለም ላይ ኑር ተብለህ አንድ ቦታ ምረጥ ብትባል የት እኔ አገሬ ነው አገሬ ላይ በመኖርም ደስተኛ ነኝ ያጣሁት ነገር የለም እንዳልኩህ በጣም ደስተበት ቤተሰብ ሰጥቶኛል ይሄ ሀገር ነው የሰጠኝ ምል እግዚአብሔር የመጀመሪያው ጥሩ ተደስተ ታቃል አዎ አንደኛው ምንም ጥያቄ የለውም ትዳሬን የመሰረትኩበት ቀን በጣም ትልቅ ደስታ የነበረኝ ሁለተኛው የመጀመሪያው ልጄን ተወልዳ የሳምኩበት ቀን በጣም ተደሰትኩበት ቀን ነው በዚህ ተቃራኒ ያዘንኩባቸው ቀኖች አሉ ያዘንኩባቸው ቀኖች እንዳጋጣሚ ሆኖ ብዙ ጊዜ የምትወደው ሰው በመነጠቅ
የሚፈጠሩ ናቸው። እነሱም በዝርዝር ማውራት ጠቃሚ አይደለም። ግን ምንድን ነው ብዙ የሀዘን ቀኖች የሉኝም። በጣም እንደዚህ የሚከፋ የለምን ቅድም ባልኩ የወት ፍልስፍና ምክንያት ብዙ አልጠይቅም እና ብዙ አላጣም፣ ብዙም አልወስድም። ዓለም ሀገር ጓደኛ ከሚሰጠኝ ነገር ከሚገባውና ከሚመጥነው በላይ አልጠይቅም እና ብዙ አላጣም። ራሴ በእንደዚህ አይነት ስሜት ውስጥ አልወድቅም። ጥሩ። በመጨረሻም ማመስገን የምትፈልጋቸው እንግዲህ በትምህርት አለ በምን አለ በምን አለ? ሁለት ሰዎች ነው ማመስገን የምፈልገው። የመጀመሪያው አባቴ ነው። በሚገርም ሁኔታ አባቴ የተማረ ሰው አይደለም፣ ግን በጣም የተሟላ ህይወት እንዲኖረኝ የቀረጸኝ ሰው ነው። በማንኛውም ጉዳይ ተጽዕኖ አስገዳጅ ተጽዕኖን የሚፈጥር ሰው አይደለም። በህይወት ውስጥ መንገድ ይመራሃል እንጂ ውሳኔ አንተ ነው ብሎ የሚያምን ሰው ነው። እና እኔ አባቴ በሚገርም ሁኔታ የተማረ ሰው አይደለም፣ ነገር ግን በርካታ ቋንቋዎች ሀገር ውስጥ ቋንቋዎችን ይናገራል። ከአማርኛ ውጭ ኦሮምኛ ይናገራል፣ ትግርኛ ይናገራል፣ ጉራጌኛ ይናገራል። ጉራጌኛ ስል ደግሞ 7-8 ዲያሌክቶችን ስልጤንም ቋንቋ ጨምሮ ማለት ነው። አድርኛ በከፊል ይሰማል። ከኢትዮጵያ ውጭ እንግሊዘኛ በከፊል ይሰማል። ጣሊያንኛ ይናገራል። በጣም ቴክኒካል አቅም ያለው ሰው ነው። በህይወቱ መኪናውን ጋራጅ ያስገባባቸው ጊዜዎች በጣት የሚቆጠሩ ናቸው። ራሱ ሞተር አውርዶ ካምቢዮ ፈቶ መኪናውን የሚሰራ ሰው ነው። ትምህርት የለውም ምንም፣ ካምብሪጅ ዩኒቨርሲቲ ይበላል። እና እኔ አባቴ በጣም ትልቅ ባለውለታዬ ነው። ስለዚህ ማመስገን እፈልጋለሁ። ሁለተኛ ባለቤቴ ነው ማመስገን እንፈልገው። ቅድም ነገር ያለው ጽጌረዳ ገበየሁ ትባላለች። ስንተዋወቅ በኢትዮጵያ ፖለቲካ ውስጥ ወደ ከፍታው እየሄድኩ የነበረበት ጊዜ ነው። እየተዋወቅንም እያለ ወደ ግጭት፣ ወደ አለመግባባት፣ ወደ ሌላ ነገር የገባሁበት ህይወት ውስጥ ነው። በዚህ ውጣ ውረድ ህይወት ውስጥ አንዳንዱ ጊዜ በጣም አስፈሪ ምግብ ቤት ገብተ ለመብላት እንኳን የሚያዳግትበት ጊዜ በነበረበት ሁኔታ አንድ ቀን የስሜት መዘበራረቅ አላየሁባት። ኢቭን እውነቱን ለመነጋገር ሽማግሌ ለመላክ በነበረን ሂደት ውስጥ እኔ ፈራ ተባብዬ ነበር። ምክንያቱም የመጣሁበት የፖለቲካ ህይወት እምቢ ልትባል ትችላለህ፣ ገምተህ እምቢ ቢሉንም አይቀርም። ይህን ያህል ባህላዊ ሰዎችም አይደለንም። ኦኬ። ህይወታችን ይቀጥል ነበር፣ ግን ስለምናከብራቸውና ተገቢውን ወደፊትም በሚኖረን የህይወት ግንኙነት ውስጥ ሚናቸውን በአግባቡ እንዲጫወቱ ማድረግ ስላለብን ነው እንጂ ሰርግም አላሰብንም። እውነቱን ለመነጋገር ግን ልላክ አላክ ሽማግሌ ማንን ልላክ? ማቀው ሰው ደግሞ እንደ ጣፈንታ ሆኖብኝ በዚሁ በፖለቲካ የተለከፈ ሰው ያንን አይነት ሰው ነው መላክ ያለብኝ የለብኝ በሚል ቡግት ውስጥ ሆኜ ነውና ይህንን ሁሉ ውጣ ውረድ አልፋ ነው ምልክ እኔ ጋር በህይወት ለመቀጠል ካላት ቁርጠኝነት በተነሳ ነው ጽጌሬዳ ገበየሁ ሚናዋ በእኔ ህይወት ውስጥ ይህንን ሁሉ ነገርም ቋቁማ በጣም የተረጋጋ በጣም የሚያረካ ሰላማዊ ህይወት መምራት ችለናል። ይሄ ለእኔ እድሜ መጨመር ነው። ሁለቱ ሰዎች ላመሰግናቸው የምፈልጋቸው ባለውለታዎቼ ናቸው። ሙዚቃ እንድመርጥ ባደርስጠኝ እሺ። ሙዚቃ መምረጥ የምፈልገው ለባለቤቴ ነው፣ ለጽጌረዳ ገበየሁ። ምርጫዬ ምን እንደሚሆን ትገምታለህ? በጣም ማከብረውና የምወደው ታዋቂው ዘፋኝ ሙዚቀኛ ጥላሁን ገሰሰ የዘፈነው ጽጌረዳ የሚለው ነው። መጨረሻ ላይ አንድ ነገር መጨመር እፈልጋለሁ። ጓደኞቼ በጥቅል ነው ስማቸውን ማንሳት አልፈልግም፣ ምክንያቱም መድረክ ላይ እንዳነሳቸው ስለማልፈቅድ ማለት ነው። ባለውለታዎች ናቸው እና እነሱንም በዚህ መድረክ ማመስገን እፈልጋለሁ። ጥበብ በፋና ከፋና ቴሌቪዥን ጋር ደረጀ ኃይሌ ነኝ። ዘ አዘር ሳይድ ኦፍ ሙሼ ሙሼን በሌላው አንግል እንዴት እንዳያችሁት በ82 22 ሲ ብላችሁ አስተያየታችሁን ትሰጡናላችሁ። እንዲሁ ዘና እንድትል ተመልካቾቻችን፣ እኔ ዘበኛ ሆኜ ነው መጣ ሀብቴ ሊገባ ሲል የክሊኒክ ነው የሆነ ጤና ጣቢያ ዘበኛ ነኝ እና እኔ ዘበኛ ሆኜ
አብቴ መጣ ሊገባ ሲል ወዴን ነው? አይ ዚ እንትን መንጃ ፍቃድ እንትን ለበረ ወረቀቷል። መንጃ ፍቃድ ለማውጣት እኮ የህክምና የአይን ህክምና ለመውሰድ ነው። ወረቀቷል ወረቀቱ ምን ያስፈልጋል? መውሰድ እኮ ነው። ወረቀቷን ከሌለ ማስረጃ፣ ያለ ማስረጃ መግባት አትችልም። እንዴት ማስረጃ አሳይተ ነው? ቆይ እዚህ ቁም። አንዷ ሴት ታልፎ ወዴት ነሽ? አይ ቼክ አፕ ነበረኝ እርግዝና። እስቲ ቀሚሷን እንዲህ ብድግ አድርጎ አው አያው እንዲህ በማስረጃ መግባት አትችልም። አይ አንተ አሁን ያለ ማስረጃ አትችልም። በማስረጃ ግቢ ግቢ ይጂ ቼክ አፕ ቼክ አፕ ማስረጃ አንተ በማስረጃ ወረቀቱ ምን ያስፈልገ? በቃ ሄድ እኮ ነው ማለት ድሮም እናንተ ብራም ተሳደብ ድሮም እናንተ እዚህ በር ላይ ቆማችሁ ምንም ማሰሩም ተሳደብ ዝም ብለህ ነው አንተ እዚህ ዝም ብለህ ጣለ መወዘፍ እዚህ ምናምን ተሳደብ ተሳደቡ ሄድ ቁጭ አለ ዘበኛው። ትንሽ ቆይቶ ሀብቴ መጣ። እኔ እንጃ ምን ሆኖ እንደሆነ ተደባድቦ ደም በደም ሆኖ መጣ። እሺ አሁን እሴል እንዲህ በማስረጃ ይቻላል ግባ። የዛሬ የእናንተ ምርጫ ከሙሼ አሁናዊ መልእክት በኋላ ይቀርብላችኋል። ጠበብ በፋና ዛሬ ይህን ይመስል ነበር። ሳምንት ደግሞ በሌላ ዝግጅት እንጠብቃችኋለን። ሙሼን በሌላው መንገድ ለማታውቁት ይኸውና ሙሼ ጠበብ በፋና ከፋና ቴሌቪዥን ጋር አሁን ነው ውሃ መጠጣት የጀመርኩት። ውሃ እንኳን የመጠጫ ጊዜ አተን በጣም ደስ የሚል ፍሎ ያለው በቃ እንደ ፏፏቴ የወረደ ጨዋታዎችን ያደረግ ነው። በጣም ደስ ብሎኛል። በ8222 ሲ ብላችሁ በእናንተው ምርጫ የመጣውን ዘፈን ጋብዘን እንሰነባበት። ሳምንት በሌላ ዝግጅት እንጠብቃችኋለን። ደረጃ ኃይሌ ነኝ።